እግዚአብሔር ይመስገን እግዚአብሔር አምላክ ለዘላለም ብሩክ ይሁን እና ደግሞ ዛሬ ከእናንተ ጋር በዚህ መልክ እድል በማግኘቴ በጣም ጌታን አመሰግናለሁ እግዚአብሔር መልካም ነው እንቆሙላችንም በጣም ቤተሰብ የሆነን ክፍል ነው ይሄ ክፍል በተለያየ መንገድ ተሰብካቸዋል ተምራችሁታል አንብበነዋል ዛሬም ደግሞ እግዚአብሔር የጊዜው ቃል ያረግልናል ብዬ አስባለሁ እግዚአብሔር አምላክ የተባረከ ይሁን አንደኛ ነገስት እናወጣና ምራፍ 18 ን አነባለው ከዛ እንከፋፈላለን አንደኛ ነገስት ምራፍ 18 ከቁጥር 18 እስከ 24 ና ከዛ ከቁጥር 36 እስከ 37 ድረስ አነባለሁ። እንደዚህ ይላል ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በአሊምን የተከተላችሁ እናንተና የአባት ቤት ናችሁ እንጂ ኔ አሁንም ልከ እስራኤልን ሁሉ በኤልዛቤልን ማድ የሚበሉትን አራት መቶ አምሳ የባል ነቢያት አራት መቶ የማምለኪ ጸድን ነቢያት ወደ እኔ ወደ ቀርሜሌዎስ ተራራ ሰብስብ አለ አካብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ ኤልያስም ወደ ወደ ህዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ እግዚአብሔር አምላክ ቢሆን እርሱን ተከተሉ በአል ግን አምላክ ቢሆን እርሱን ተከተሉ አለ ህዝቡም አንዲት ቃል አልመለሱለትም ኤልያስም ህዝቡን አለ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ የባል ነቢያት ግን አራት መቶ5ሳ 450 ናቸው ሁለት ወይፈኖች ይስጡን እነርሱም አንድ ወይፈን ይምረጡ እየበለቱም ይቁረጡት በእንጨቱም ላይ ያኑሩት በበታቹም እሳት አይጨምሩ ከዛይነን አስምሩ ወንድሞቼ እኔም ሁለተኛውን ወይፈን አዘጋጃለሁ ነው አይደል የሚለው የሁለቱም ነው ማለት ነው ተመሳሳይ ነው እነሱ ያረጋሉ ከዛ እኔም አደርጋለሁ አይነቱ ነው? ተመሳሳይ ነው ሁለት ወይፈኖች ስቶን እርሱም አንድ ወይፈን ይምረጡ የበለቱ የሚቆረጡት በእንጨት ላይ ያኖሩት በበታችሁ እሳት አይጨምሩ እኔም ሁለተኛውን ወይፈን አዘጋጃለሁ በእንጨቱ ላይ አኖረዋለሁ በበታች እሳት ምን አልልም አልጨምርም እናንተም የአምላካችሁን ስም ጥሩ እኔም የእግዚአብሔርን ስም እጠራለሁ ከዛስ ሰምቶ በእሳት የሚመልስ አምላክ እርሱ አምላክ ይሁን ከዛ ቀጥሎ ምን ይላል ህዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ ማለት ምንም አይነት ፍርአት ምንም አይነት ድንጋጤ በሌለበት መልኩ እንዴት ሊሆን ይችላል የሚል የአሳብ ጭንቀት በሌለበት መልኩ ነኝ ባዩ ይውረድና ምንም የምናዋጣለት ነገር የለም እናንተም ስሩ ስሩኔም ሰራለው ከዛ ነኝ የሚል ምንድን ነኝ አምላክ ነኝ የሚል አዎ የሚል የሚሰማ የሚናገር የሚያዳምጥ ይውረድ ይውረድና ያረጋግጥ ነ ያለው ማለት ነው ከዛ ህዝቡ ይሄ በጣም ምንድ ነው በጣም በቃ በቃ ጥሩ ነገር ነው አሉ ማለት ነው ቁጥር ሰላስ ስድስት መሥዕተ ሰርክ በሚቀርብበት ጊዜ ነቢዩ ኤልያስ ቀርቦ አቤቱ የአብርሃምና የይስቅ የእስራኤልም አምላክ ሆይ አንተ በእስራኤል ላይ አምላክ እንደወንክ እኔም ባሪያ እንደወንኩ ይህን ሁሉ በቃል እንዳደረግኩ ዛሬ ይገለጥ አንተ አቤቱ አምላክ እንደሆን ልባቸውንም ደግሞ እንደመለስ ኪዝብ ይወቅ ያውቅ ዘንድ ስማኝ አቤቱ ስማኝ አለ ያው ከዚህ ቁጥር በኋላ መጣቆት ነው ወረደ አምላክ መሆኑ ታወቀ እግዚአብሔር ይመስገን ያነበብኩት ክፍል አንደኛ ነገስት ምራፍ 18 ነው አንድ ቦታ ብቻ መግቢያ አንድ አጭር ሐሳብ አንድ ነገር ብቻ ለናገርና በነጥብ ነው ማወራው እያነበብን ስንመጣ ኤልያስ ለነሱ ሀሳብ ሲያቀርብ አንድ የተናገረው ነገር አለ የእነሱን ቁጥር ወይም የነሱን ብዛት ከጠቀሰ በኋላ ያው እንደምታቁት እኔ ብቻ ምን ብያለሁ ቀርቻ ያለው አለ ያው ይሄ ንግግሩ ምዕራፍ 19 ላይ መጠነኛ ርማት ተሰጥቶታል አይደል እግዚአብሔር መጥቶ አንተ ብቻ አደለህም አይደል እንደዛ ብሎታል አንተ ብቻ አደለህም ለባል ያልሰገዱ ስንት 7000 ምርጦች አሉኝ ብሏል በጣም ምጽናናበት ቃል እንደኔ እንደ ብዙዎች አሁን የሚታየው አደባባይ ጉዳያቸው ያልሆነ ለክርክር ጊዜ የሌላቸው አለ ምንጥሩ እንትና ምናም ማይሉ እግዚአብሔር ለራሱ ለክብሩ ከምንም ነገር ጋር ያልተዳበሉት በየዘመናቱ አሉት ጌታ አሜን ማለት እሱ ነው ብቻይን ቀረው የሚለው ያው ምራፍ 19 ላይ አንተ ብቻ አልቀረህም ብሎ እግዚአብሔር ተናግሮታል አሉ ያው በጓዳ ናቸው በስውር ናቸው ለጊዜ እሱ እያያቸው አይደሉም ግን አሉት የዛሬ ዋና አሳቢ ባይሆንም ጨርሳችሁ ተስፋ አትቁረጡ እግዚአብሔር እራሱን አለምስክር አይተው ይሁንልን ጥሩ ወደ ክፍሉ ስንመጣ እኔ ዛሬ ከናንተ ጋር እንዴት ነው የምከፋፍለው አሁን ካነበብኩላችሁ መጨረሻ ቁጥር ላይ እግዚአብሔር ከሰማይ ወርዷል እሳቱ ልኳል በልታለች አደባባይ በሚያቅ ሁኔታ በእርግጥም አምላክ ነው ተብሎ እኮ ተሰይሟል ምንም ክርክር የለው እግዚአብሔር የሚመልስ አምላክ እንደሆነ በክፍሉ ላይ ታይተዋል ስለዚህ እናንተ ዛሬ የምንነጋገረው ምን ብለን ነው እንዴት እግዚአብሔር እግዚአብሔር ለምን ለዚህ ሰውዬ መለሰ እሱ ነው መሰብከውን ዛሬ እግዚአብሔር ማ በግልጽ መልሷል በሚታይ መልኩ ማለት ነው ግን ለምንድነው እግዚአብሔር ለኤልያስ የመለሰው ምንድን ነው እንዳው ኤልያስ ጋር ያገኘው በዛ አይነት ውርርድ ውስጥ ከታፍ ያለበት ምክንያት ምንድን ነው እሱን ነጥብ ነው ማሳያችሁ ማለት ነው እሱ እስካለ ድረስ ወደፊትም ቢሆን እግዚአብሔር ይመልሳል ብዬ ነው ማም ነው እሱን ነው የምንነጋገረው ሀሳቡን ሐሳቡን በደም ገንዘብ እንድናደርግ ግን ወደ ላይ ከፍ ብለን የተወሰኑ ቁጥሮችን ለማየት ብንሞክር መግቢያውን እንዲሁ እኒካልን ኤልያስ እግዚአብሔር ለአካብ እንዲገለጥ በግልጽ ተናግሮታል እስከ ቁጥር ስድስት የምታገኙት እሱን ነው ረሃብ እንደሚሆን ሰማይ እንደሚዘጋ ከተናገረ በኋላ ራሱ አምላክ ሰውሮታል ደብቆታል አሁን ደግሞ ጊዜ ሆነ ውጣና ምን ብል ተገለጥ ብሎታል ሂድ ብሎታል የእጊዚአብሔርንም ደግሞ ትክክለኛ ድምፅ ሰምቶ ነው የወጣው ይሄ ኤልያስ ማለት ነው እንደምታቁት ከቁጥር 7 ጀምሮ እስከ ቁጥር 15 አካባቢ ደግሞ ስናነብ አብድዩ የተባለ ሰው ማንን ያገኛል ኤልያስን ያገኛል መንገድ ላይ ከዛ በጣም ተገርሞ ንጉስ የሚፈልገው አንተን አይደለም ወይ አይነት ያወራዋል አንተ ያልተፈለክበት ቦታ ይልም ልትደበቅ ትችላለ ተብሎ የተባለበት ሁሉ ከተማ ተፈልጋል አልተገኘም የለም አለዋይ አሁን በቃ ተገልጫለሁ ስለዚህ ብዙ ዙረት አያስፈልግም ሂድና ለአካብ ንገረው እንገናኝ ብሎሃል በለው ይለዋል ማለት ነው ብድግ ብሎ ሄደም የሚል የለም አካብ ማለት ብድግ ብሎ አልሄድም አልሄድም አለ አንተን አምኜ ደግሞ የጀ ኤልያስ እንገናኝ ብሏል ካልኩ በኋላ እንደተለመደው ልትሰወር አይ በቀላሉ አንተን ብድግ አድርገው ይዞ መምጣት አይቻልም ና እንደ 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 ለመድከው ደሞ በኋላ ተሰውረ ምን ነው አለው አይ አሁን ይመረኝ ነው አለ ማለት የትም የትም አይገኝም ማለት ነው ኤልያስ በቀላል ብድግ አርጋችሁ ይዛችሁ አትመጡ እንደዛ አይነት ሰው አይደለም እግዚአብሔር ይደብቀዋል ይሰውረዋል ያንን ብትደግምስ አያውኑ እንደዛ አይደለም በትክክልም ደግሞ ምልል ነው ሊገለጥ ነው ብሎ አለው ሄደ አካብም እንደዚሁ ለሱ እንደተናገረው መጽሐፍ ቅዱሳችን ይናገራል ከቁጥር 16 እስከ 3 ስናንብ የአብድዮ አካብን መገናኘትና የኤልያስን ጥሪ ማድረግ እናያለን ሂድና ንገረው እሱ አለኝ የሚለውን ሁሉ ይዞ ይውጣ እኔም ደግሞ አለኝ የሚለውን ይዤ ወጣለው ብዙ ክርክር አያስፈልግም ብዙ ጊዜ መዋጋ መክፈል ተገቢ አይደለም ራሱ አምላክ ነኝ የሚል ይለይ ከዛስ አረል ቁርጥ ያለ ነገር ለመከተል በጣም አመቺ ነው ያን ስለምናደርግ ብሎ ኤልያስ ጥሪ ሲያቀርብ እናያለን እስከዚህ ቁጥር ድረስ የምናገኘው ባጭሩ ይህንን ነው ስለዚህ መግቢያችን ላይ ምን እናድርግ ከኤልያስ አቋም መጀመሪያ ሁለት ነገር አጽኖት ልናገርና ከዛ እግዚአብሔር በሱ ህይወት ላይ አግኝቶታል እምለውን በእኛም ህይወት ላይ ቢኖር በጣም በጎ ነው ብዬ ማምነውን ከዚህ ቃል የተማርኩትን ነገር አሳያቸዋለሁ ይህን ሁለት ነገር ግን እዚህም ያለው አገልጋዮች ይፈቅዱልኛል እንድናገር ይህን ሁለት ነገር አጽኖት ሰጥቶ መነጋገር ያስፈልጋል እንዴት እንዳንሰማ እንፎካከር እንወራረድ እስቲ እንደዛ አይነት መንፈስ የለውም እንደዛ ካሰብ ነው ሌላ ቦታ ነው የሚወስደን እንደዛ አደለም ኤልያስ አሁን እያወራ ያለው በሁለት ሀሳብ ማነከስ መብቃት አለበት እዚህ ቁርጥ ባለ መልኩ አምላክ የሆነ መገለጫ እናስቀምጣለን ሁሉም ሰው አይኑን አምላክ ወደሆነ ወደሱ ማዞር አለበት ነው እንጂ የሆነ አንድ አደባባይ ተበጅቶ ከዛ ኤልያስ መቶ እስቲ አንድ ጊዜ አይነት ስሜት የለውም እንደዛ ለምንድን ነው እንደዚህ የምትናገረው ካላችሁኝ ሲጀምር ጀምሮ የላችሁ ሲጀምር ጀምሮ ኤልያስ ምንም አይነት ጥርጥር የለውም በሁለት ጉዳይ ምንም አይነት የመጀመሪያው የነሱ አምላክ እንደማይሰማ እንደማይለማ ጨርሶ ያቃል ማለት ምን ማለት ነው ይመጣ የሆኖ በሚል አደለም ይሄን ያዘጋጀው ይሆነ ነገር ሊኖር ይችላል ወይ በሚል የመጣ አይደለም እሱ ጨርሶ ነው የሚኖረው የሚከፍሉትን ሁሉ ዋጋ ይከፍላሉ እንጂ ዘንበል የሚል ከእስራኤል አምላክ ውጭ ሌላ አምላክ እንደሌለ ያቅ ስለዚህ አደባባይ እንውጣ ብሎ ግብዣ ያቅርብ እንጂ ማንም ድርሽ እንደማይልላቸው ያቅ ቁጥራ አራት እናንተም ያምላካችሁን ስም ጥሩ እኔም የእግዚአብሔርን ስም ጠራ ሰምቶም በሰዓት የሚመልስ አምላክ እርሱ አምላክ ይሁን ህዝቡም ሁሉ ይህ ነገር መልካም ነው ብሎ መለሱ ኤልያስም የባዓልን ነቢያት እናንተ ብዙ ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ የአምላኮቹንም ስም ጥሩ በቤታችሁ ምሳታት ጨምሩ አላቸው ወይፈኑንም ወስደው አዘጋጁ ከጠዋትም እስከ ቀትር ድረስ ባዓሎች ስማን እያሉ የባዓልን ስም ጠሩ ድምፅም አልነበረም የሚመስል ስም አልነበረም በሰሩትም መሰዊያ ዙሪያ እያነከሱ ያሸበሽቡ ነበር በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ምን አልባት። ሀሳብ ይዞታል ወይም ፈቀቅ ብሏል ወይም ወደ መንገድ ሄደዋል ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው በታላቅ ቃል ጮ እንደ ልማዳቸው ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭን የቧጭሩ ነበር ቀትርም ካለፈ በኋላ መስዋት ሰርክ እስኪደስ ትንቢት ይናገሩ ነበር ምን ይናገራሉ ድምፅም አልነበረም የሚመልስና የሚያደምጥ አልነበረም ነው የሚለው ማለት ምንድነው መጽሐፍ የሚለን ምንድነው ከኤልያስ ንግግር የመጀመሪያው የምንረዳው ምንም ችኮላ አያስፈልግም ወንድሜ ቀድሞ መያዝ ነው የሚል ኤልያስ ጋር አታገኙም ያገኘውን እድል ተጠቀም ከደቂቃ በኋላ ምን እንደሚፈጠር አይታወቅም የሚል እንደዚህ አይነት መረዳትም አስተሳሰብም ኤልያስ ጋር የለም ምንድነው ለማለት የፈለከው መቼም የሚወራረድ ሰው ስለ ቀጥሎ ስለሚመጣው ነገር ምን እንደሆነ ስለማያቅ ያለውን ሁሉ ድል ይጠቀማል የሚችለውን ሁሉ ማለት ነው ኤልያስ እንደዛ አላደረግም የመጀመሪያ ልኳችሁ እሱን ነው ጨርሶ ነው የሚኖረው የፈለጉትን ሊያደርጉ ይችላሉ እንጂ የተዘጋጀውን ያንን መስዋዕት መቶ አይበላም እነሱ አምላክ ብለው ያሉት መቶ ያንን ሊያደርግ አይችልም ጨርሶ ይኖራል ማለት ነው በዚህኛው ጎንስ ስለ እሱ አምላክ ያለው መረዳት ምንድን ነው የእኔ አምላክ ሰምቶ በሳት ምን ሚል ሚመልስ ማለት ነው ለምንድ ነው ይህንን ሁለት ቁም ነገር እንደው በአቋም መናገር ያስፈለገ ካላችሁ ከሆነ ዘመን ወደዚህ ዝንብላችሁ ውስጥ ኪዩ ነገሩ ሄዶ ሄዶ የውርርድ የፉክክር የማን ይሻላል የማን ይበልጣል አልሆነም ይመስለኛል እኛም ዳጌዎቹ እንደ እኔ የምናገለግል ውላችን እንደሚበልጥ ለማሳየት የቆምን አደለንም ምህረት ስለበዛልን ይኸው አምላክ ስለሆነ መዳንን በነፍሳችን የምር ስላወቅን ከሱ በቀር ሌላ አምላክ እንደሌለ አውቀን ወዶ ብሶች ወዶ ዘማቾች ፈልገን ጥገኞች ሆነን ነው እንጂ መኖሩን ለማረጋቀት ዘራፍ የምንል አደለንም መጡሽ ለዛ የምታምኑ ነው እንደዛ አደለም በዚህ ያለን ውላችን ምህረት የተደረገልን ከእጁ የበላን በግልጽ እግዚአብሔር እሷ አምላክ እንደሆነ በመንፈስ ቅዱስ በኩል በርቶ ልንዚ ያለን እንጂ እንው ሊሰራ ይችል ይሆን ከኔ ጋር ናቸው ወገኖች ሊሰራ ይችል ሆን አሁን አንዳንድ የምንሰማቸው ነው ሊሰራ ይችል ሆን እንደው አንድ ነገር ላይ ዝም ብሎ የሙጥኝ ማለት ልካ ይሆን የሚል እንደዚህ አይነት መቀባጀር ውስጥ እኛ አንገባም ሌላ ሊሰራ የሚችል የለም አንድ የሚሰራ ብቸኛ ማን ነው አለቀ በቃ እስቲ አለቀ በሉ የለም የጥሩ ይመስለኛል ምን እንደሆነ በእነሱ ዘንድ የሚችሉትን ዋጋ ይከፍላሉ ሰሚ የለም በእኛ ዘንድ ነገር እንደ ቃሉ እናደርጋለን ሰሚያል አሜን አትሉ በቃ እሺ ቅዱሳችን መለሰ ስለሚል እግዚአብሔር ለምን ለምንድነው ለምን ይመለሰለት እንደ አንድ ጤነኛ ሰው ስጠይቅ ለምንድን የመለሰለት? ለምን እግዚአብሔር ዘንበላ ሁለት እውነት ለመናገር አሁንም እዚህ በስሙ የተጠራን ሁላችን አሁን ያለውን ዘመን ካየን በጣም ነገሮች እየተቀላቀሉ ባሉበት በዚህ ጊዜ ግልጥ ባለ መልኩ የአምላካችን ክንድ እንደገና ወደ ምድራችን እንዲመጣ በጣም ብዙ የተነቀፍንባቸው ነገሮች መልክ እንዲይዙ እሱ ብቻውን አምላክ እንደሆነ በአደባባይ በተገኘበት ሁሉ በእርግጥም ጥርሶ አምላክ ነው እንዲባል እግዚአብሔር በኤልያስ ህይወት ላይ ያገኘውን ያንን ዛሬ ማታ በኔም በባሪያው በዚህም በሚያገለግሉ አያላን እዚህም ጉባኤ ላይ ባላችሁት ሁሉ ላይ እንዲመጣ ምን አገኘ ከኤልያስ ምንስ ብሎ ለመነ ነው ስለዚ ሳልጠራጠር በሙሉ ድፍረት የምነግራችሁ ልክ እንደ ኤልያስ አይነት አቋም እኛ ጋር ካገኘ እንደገና እግዚአብሔር ምድራችንን ያስባል ብዬ አምናለሁ ባካቸው አሜን በሉኝ ምንድን ነው እሱ ቶሎ ቶሎ ብለን ትንሽ ነጥቦችን እናንሳ ለምን ሰማው እግዚአብሔር ኤልያስን እኛም እንዲሰማን ከዚህ ከኤልያስ ምን እንማር ነው ዋናው ጭብጤ ቁጥር 36 ላምብብ እንደዚህ ይላል አቤቱ የአብርሃምና የይስሐቅ የእስራኤል አምላክ ሆይ አንተ አንተ ነው የሚለው አንተ በእስራኤል ላይ አምላክ እንደሆንህ ነው የሚለው ምንድነው የኤልያስ ጸሎት በዛ በተሰበሰበ ህዝብ መካከል ምንድነው የኤልያስ ጸሎት የኤልያስ ጸሎት በእስራኤል ላይ አምላክ እንዳለ ምን እንዲል እንዲታወቅ ምንድነው መሻት አሁን በፍቅር ስሙኝ ምንድነው መሻት ምንድነው ኤልያስ ፍላጎት ማለት ምንድነው ማድረግ የፈለከው ምንድነው ማከናወን የፈለከው በዚህ ውርርድ ውስጥ በጣም የመጨረሻ የሚባል የልብ መሻት ምንድነው? የውስጥ ነገር ምንድነው ብለን ስንጠይቅ እሱም ይለን በእስራኤል የእስራኤል አምላክ ሆይ አንተ በእስራኤል ላይ አምላክ እንደወንክ እንዲታወቅ ፈልጋሉ የኤልያስ የመጀመሪያው ጸሎቱ ራሱ ኤልያስ አይደለም አሁን ማህበሩን በአእምሯችሁ ሳሉልኝ እንደዛ ነው እኔ ጌታን ቃልማ ነበው ብዙ ጊዜ ብዙ ቦታ እንደዛ እናገራለሁ በምናባችሁ ሳሉ የሆነ አንድ ቲም ተቋቁሟል ቁጥራቸው በርካታ ነው ተመሳሳይ በሆነ መልኩ ለሁለቱም ማካል ወይፈን ተሰጥቷል ቁጭ አድርገው ደርድረዋል አሁን በደም ስሙኝ ከደቂቃ በፊት ተራይ ተሰጣቸው ነዛ የሚችሉትን ሁሉ ሞክረዋል ራሳቸውን ቧጠዋል ደም አፍስሰዋል እያነከሱ አሸብሽበዋል ውረድ ብለዋል በጥንቃቄ ትንቢት ተናግረዋል ግን ሰም የለም አድማጭ የለም መላሽ የለም ነብዩም ትንሽ ቢሆን ብቅ ብሎ አይታወቅም እኮ አይታወቅም አምላክ እንደሆነ አንዳንድ ጊዜ ቢዚ ይሆናል ስራ በስቶበት ሊሆን ስለሚችል እንደው ቅደም ተከተል አበጅ ብትሉት ደሞስ ብሎም ከሆነ ድምፃችሁን ጮክ አርጋችሁ ምን ብትሉ ብትጠሩት ደግሞ አይታወቅም እኮ እንዳው የሆነ የሆነ ነገር ይዞትም ከሆነ አረባካ አንድ ጊዜ አይንህን ወደኛ አድርግ ብትሉት ሲል የቆየ ሰው በቃ ጨረሱ አሁን አቅም የለም እንዳሉት ወርዶ የሚበላት ጠፋ በቃ ዜሮ ሆኑ አሁን ካሁን በኋላ አይፎክሩም አቅማቸው ተሞክሯል ተሰርቶበታል ታይቷል ሚመጣ ምንም ነገር የለም ከላይ ሚወርድ ምንም ዝግ ነው ድፍን ነው አሁን ባትሪ ያስብ እኔን ጨምሮ ጨረሱ አሁ አሁን የተራ ነው ውርርድ ነው ግራና ቀኝ ሰው ቆሟል እናንተ እንወራረዳለን ብላችሁ ያስቀመጣችሁት አካል አቅም አቶ ቁጭ ብሏል ሰው ትንሽም ቢሆን ኮቱን አያስተካክልም ትንሽም ቢሆን ከረባቱን ቦታ ቦታ አያሲዝም ትንሽ ደቂቃም ቢሆን ከንፈሩን ጠረግ ጠረግ እያለ እሺ አይልም ሰምታችሁኛል ወይ እንዴት አይ ኤልያስ እዛ ሰፈር የለም የእሱ ውርርድ ኤልያስ አይደለም እዛ ቦታ ላይ የተገኘው ሀሳብ አይግባ መጥቼ ላለው እንኳን እኔ መጣውል ሊል አይደለም የሱ የነፍስ ጥማት ሌላ ነው በዚህ በሁለት ሐሳብ እያነከሰ ያለ እዝ ወደ መስመር እንዲገባ የእስራኤል አምላክ ብቻውን አምላክ እንዲሆን በተጓዳኝ የተቀመጡ ነገሮች ተሰባብረው እንዲወድቁ ሌላ የተሻሙ እኔም አለው የሚሉ አይ የላችሁም ያለው አንድ ብቸኛ እግዚአብሔር ነው እንዲባልለት ባካቹ እግዚአብሔር በዚህ መንፈስ እንደገና በጉብኝት ወደዚህ እንዲመጣ ወደ ምድራችን እንዲመጣ ወደ እኛ አገልጋዮች እንዲመጣ በጌታ በኢየሱስ ስም ይህ ብርሃን ወደ እኛ ይሁንልን እዛ ጫውታ ውስጥ እኔ በግሌ አጣውት እኔ አግኝቼው ብሆን እኔ ስለ ሌላ ሰው አላቅ እኔ አግኝቼው ብሆን እዲ እወራረዳለ ያሉ በዜሮ ወተው አቅም ተው አሁን ተራክ ነው በሊኸው ሜዳው በሊየው ፈረሱ ብባል ትንሽ ትንሽ አያመልጠኝም ኤልያስ አያመልጠውም አያመልጠው እዛ ለተሰበሰቡ ሰዎች ሌላ ትርፍ ቃል የለው የእሱ ልመና በእስራኤል ላይ አምላክ አንተ ብቻ እንደሆንክ ይታወቅልኝ ይሁንልን በሌላ ጉዳይ በተለይ ያለውበት አጥቢያ ላይ ተናግሬዋለ በጣም ልጆኝ በጣም ልጆኝ የማድግበት እኔ የሚያደግኩበት ሰፈር ቀበሌ ቀበሌው እንዲ አንድ ቅያስ ትሮጡታላችሁ ቅያሱ በጣም ልጆኝ የሩጫ ውድድር ተብሎ የሰፈር ልጆች በሙሉ ተወስደን ምን ያህል ዙር እንደሆነ አሁን በአእምሮ ያላስታውስም ብቻ የሆን ያህል ዙር ይዞራል ከዛ እስክሪብቶ ሽልማት አለው አንደኛ ምናም ለወጥ ተወሰነ ተወሰነ እንደሮጥ ኩ አስታውሳለሁ በጣም የተወሰነ ከዛ ወደኩ ማለት ከሆነ ደቂቃ በኋላ ስነቃ እየሮጡ ነው በቃ አብሬ ሮጥኩ ልጅ ስሎ ይመስለኛል አብሬ ስሮጥ ለካ የመጨረሻው ዙር ነው ብዙ ጻን ስላለ ማን የሮጠ ማን አቋርጦ እንደነበረ ይታወቅም ያኔ ደግሞ ሁላችንም አንድ ይነ አንድ አይነት ምናምን ነው የምናደርገው? ከዛ እየደረስኩ መጣ ገመድ ዘረጉልኝ ምንድን በቃ በጥሽ የገባዋ እና አንደኛ የፍሬም የፍሬም ሞላ አንደኛ ተብሎ ስክሪፕቶ ተሰጠኝ በዛ ድሜ በስማም እንዴት እንዳየዋቸው የሰፈር ልጆች የማይሩጡ ሉኔ እኮ ያውም ራሴን ስቼ ምልክት ቢኖር እኮ ባረር ነበር ያ እዛች እድሜ ላይ እዛች እድሜ ላይ እንዲ እንዲ እንዲህ በል ልብ ሰምታችሁኝ አሉ እዛች እድሜ ላይ በል ስቲ ጠረቅ አርግ የሚል እድሜ ልብ ዛሬ በስነ ስርአት ተገራ ይመጣል በለው በለው ይልሃል ሰው በጠፋበት ጊዜ ተገኘ ይልሃል ሲሰብክ ደግሞ እንዴት ጎበዝ እንደሆነ አንተ ኮነ ያለው ይላ እንዲ ነው የሚያሳይ ያኔ አአ ቻናሌን አትቀያይር አሁን እዚ የቆምኩት እኔ የሚባል ሰው ለማውራት አይደለም ለዚህም ህዝብ የሚያስፈልገው እኔ አይደለው! አሁን ምንድነው እውነቱ የእስራኤል አምላክ እሱ ብቻ ባካችሁ አምላክ እንደሆነ እንዲታወቅ እግዚአብሔር የሚወልደው ይሄ ልብ እስከ ዛሬ ከነበረን በላይ እንዲጨምርልን የልባችን መሻት ይሄ እንዲሆን ዛሬ ከዚህ ቤት ልመርቃችሁ ባካችሁ እግዚአብሔር ይሄ መልካም መንፈስ በኢየሱስ ስም ያብዛልን ለምን ነው እግዚአብሔር ኤልያስን ይሰማው ለዚህ ነው ሌላ ነገር የለውማ ማለት ሌላ ጫውታ ውስጥ እሱን አታገኙትም አሁን የእናንተን አላቅም መቼም የመዛሪ ገና ስለመጣው ምናምን አደለም ቸርቼ ሰባተኛ ማን የለው ደውላችሁ ቼክ ማድረግ ትችላላችሁ በተለየ ነገር ለማውራት አደለም ግን አሁን እዚህ ሲነጠፉ ሲንበረከኩ አንድ ግርግዳ ላይ ሲያደርጉ አንድ ወዲ ሲያሸበሽቡ እዛም ያለን የሆነ ነገር ስናደርግ ምን እያለን ነው አንተ ነ ነ ደስ የሚለውስ ላችሁ ደስ የሚለውስ አንተነ ስንለው ምንም አይል አይደለም የእኛ አምላክ አዎ ነው ይገባሃል ስንለው ምናሉ አሉ እኮ አይልም እውነት ውሸት የእነሱስ ብለውታል እኮ ሞክረዋል እኮ ያቅማቸውን ታግለዋል የለም እግዚአብሔር አለ የምናመልከውስ አለ ከዘመን ተረትኛ እንወጣለን እዚህ የዘመን ተረት ውስጥ አንገባም እዚህ ናዛ የሚባል ጎራ የለም ያለው አንድ ብቸኛ የህወ እግዚአብሔር ነው በተጓዳኝ የሚቀርቡ ምንም ነገሮች የሉም አንድ አምላክ ብቸኛ ማነው ነው ባካችሁ እግዚአብሔር ነው የእሱ ልመና ይሄ በዛ ልክ የሚወራረድበትም የልብ ሀሳብ እሱ ነው ሌላ ምንም ምክንያት የለው ኤልያስ መሻት በእስራኤል ላይ አምላክ እንዳለ እንዲታወቅ የሚለምነውም አምላክ ሁሉ እግዚአብሔር አምላክ እንደሆነ እንዲታወቅ ነው የልብስተን ምንም ነገር ስናደርግ በምንም አይነት ሁኔታ ውስጥ ስናልፍ የትኛውንም ነገር አምጥተን ስናስቀምጥ ወደ ውስጥ ራሳችንን ስናዳምጥ መልሳችን ይሄ እንዲሆን ዛሬ የኔ መሻት በእስራኤል አምላክ እንዳለ እንዲታወቅ ብቻ ነው ይህን ደግሞ እሱ ነው ቀጥሎ ይኮ በጣም ጥሩ ነገር ነው ምን ብሎ ነው የሚለምነው አንተነ አንተነ አንተ ታወቅ አንተ አምላክ እንደሆን ታወቅ በቃ አንተ ብቻ ነ በእውነት የእሱ ልመና የመጀመሪያው በእስራኤል አምላክ እንዳለ እንዲታወቅ ነው ለዚህ ነው እግዚአብሔር የሰማው ብዬ ነው ማምነው ሁለተኛው ምንድነው ካላችሁ እዛው ቁጥር 36 ላይ እንደዚህ ይላል እዛው ጋር ቁጥር ላይ ነው ያለሁት ይህን ካለ በኋላ ምን ይላል እኔም ይላል ማለት እኔም ባሪያ እንደሆንኩ ነው የሚለው ምን ማለት ነው ምን ማለት ነው እዛች ጋር የሞከሩቱ ከሰሩ ከሸፉ ብቻ አይደለም ማለት እነሱ አይሰማም አይለማም ብቻ አይደለም ምንድን ነው እሱ እያወራ ያለው የእስራኤል አምላክ እሱ አምላክ እንደሆነ አለ አንድ ሁለተኛው ምንድን ነው ካላችሁ የጌታ ቤተሰቦች እግዚአብሔር ለምንድን ነው ይህን ሰው የሰማው ካላችሁ ሁለተኛው ይሄ ነው እርሱ ስለ ራሱ በአደባባይ ሲናገር የሚናገረው እውነት ምንድን ነው ካላችሁ አገልጋይ መሆኔ ባሪያ መሆኔ ያንተ ባሪያ እንደሆንኩ ያንተ ብቻ አገልጋይ እንደሆንኩ ይታወቅ ሌላ የለም ደስ አይልም ወገኖች ወይ ደስ አይልም ማለት ሰላም የምንሆን ይመስለኛል እኔ የእውነት ልባችን ቢገባ ሰላም ምንም ምንም ጭንቅ ሳንገባ ማለት ነው በዛ አሁንም እንትኑን እንዳትረሱ እሱን በደም ነው ደጋግሜ ማወራው ይሄን በመሰለ ውርርድ ውስጥ እድል አግኝቶ ተረኛ ሆኖ እንደምታቁ ከደቂቃ በኋላ እግዚአብሔር መልሶለታል በእሳት መተዋል ያችን መሰዊያ በልተዋል በእርግጥም ማምላክ እግዚአብሔር እንደሆነ አምላክ ራሱን ገልጦ አሳይቷል ግን ኤልያስ የነበረው ልብ ይሁን ምንድን ኤልያስ የነበረው ልብ በእስራኤል አምላክ እንዳለ እንዲታወቅ ፈልጋለሁ ብቻ ሳይሆን እኔ ስነሳ እኔ ስታይ ስለ እኔ ሲወራ እኔ ማለት ባሪያ እዚያ ይባልን በርግጥ ከሰባተኛ ስለመጣው እዚያ የሆነ እንዲ ቶክቻው አይሰራ በቃ አይሰራ ማለት ሰማይ ከምድር ይጣበቅልኝ የለም ኤልያስ ጋር ሁልል ብሎ ስለሱ ያቃል ምንድነ ባሪያ ሎሌ አገልጋይ የምን ሰላም መንሳት ነው ብሎ ነው የሚያምነው የምን ረብሻ ነው የምን ነው እኔ ምልክት ነኝ አለቀ ዋናው ማነው እሱ ነዋ አንተስ እኔ አደግዳጊ ነኛ ሎሌ ነኛ አገልጋይ ነኛ ባሪያው ነኛ ይታወቅልኝ ምን እንደሆንኩ ያንተ ባሪያ እንደሆንኩ ማለት እግዚአብሔር ሽሚያውን ከምድራችን ላይ ጠርጎ ይጣልልን አድራጊ ፈጣሪ እኔን ጨምሮ መንፈሳችሁ ስለማቅ ነው የደፈርኩት አድራጊ ፈጣሪ የለም እንደዛ ይል እኛውን ይፈልኩት ምንድነው እድል አግንቼ እናንተ እድል አግንቼ እንት ተደርድሮልኝ ሰው ጀማው ተሰብስቦ ቀጥሎ ም ሊሆን ነው ብሎ ሰው ሁሉ አይኑን አፍጥጦ ያውሉ ሰው በተሰበሰበበት ጮክ ብሎ በእስራኤል አምላክ እንዳለ እንዲታወቅ ከዛስ እኔ ደግሞ ያንተ ባሪያ እንደሆንኩ እንዲታወቅ አይልም እግዚአብሔር ይህን መንፈስ ይስጥ በአዲስ ኪዳን ታስታውሳላችሁ መቼም ጳውሎስ ግድ ተሰኝቶ በቃ በላይ ሆኖ ይሄ የሆነ ነገር ነው ምናምን ብለው ሲሉት በቃ ምን ላርግ ብሎ የሆነ እውነተኛ ያኳዋሪያ ቢሆን አቅም ቢኖረው እንዲና እንዲያ ሲሉት መጣበት እድሜ ለእናንተ ብሎ ማለት ነው እድሜ ለማ እድሜ ለእናንተ እኔ እንደዚህ አይነት አቋም አልነበረኝም ብሎ ማን እንደሆነ በሚዘረዝርበት ክፍል ውስጥ ስለ ድካም ስለ ምናምን ማንም ሰው እንደ ትምክት የሚቆጥረውን ጉዳይ እንደ ሞኝ ቁጠሩ እንደ ብድም ቁጠሩኝ ምናምን እያለ ለትንሽ ደቂቃ ይሄንንም ያልኩት ለእናንተ ብዬ ሚል አቋም ነው ያለው በህይወቱ ላይ ያለፉትን ሲዘረዝር ማለት ነው አሁን አንዴ ቀረን እንግዲህ ብቻ ይመስለኛል አንዴ ቀረን እንደ ሲቪ ማስገባት ብቻ ነው ሌላ ሁሉ እየተደረገ ነው የቀረው አንድ በፎቶ በምን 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 አደራጅተን በክላሰር ይዞ መዞር ብቻ ነው ይቀር እሱ ነው የቀረው ሌላ ምን ቀረው እሱ በቃ እንደዚህ ባለፈው ስድስት ወር የተደረገ በእጄ ባለፈው ምናምን እሱ ነው የቀረው እንጂ ሁሉም አለ ይሄ ጳውሎስ ከዘረዘራቸው ነገሮች መካከል በጣም የሚሞግተኝ እስከ ሶስተኛው ሰማይ ሄደል። እምታችሁኛ ከዛ እሱን ጉዳይ ሊተርክ እስከ ሶስተኛው ሰማይ የሚሄዱን ጉዳይ ሊተርክ ሲል ልክ አንድ ገጸ ባሪ የመሳል ያል አደ ያደረገው እንጂ ኮን ያል አለ ስለ አንድ ሰው አውቃለሁ እስከ ስንተኛ ሰማይ ሄድ እስከ ሶስተኛ ሰማይ ከዛ ሰይ ቋንቋ ይሰማ እንዲና እንዲ እንዲ ያደረገ ብሎ ዝርዝር ከተናገረ በኋላ ስለ እኔ ከጠየቃችሁ ግን እኔ ማቀው ነው ነው ለጊዜ በጣም ትልቅ ቦታ የምሰጠው አገልጋይ አንድ ሥልጠና ላይ ፓስተሮችን ሲያሰለጥን እንኳን ዘንድሮ አልሆነ ብሏል ዘንድሮ ቢሆን ሶስተኛው ሰማይ ሊወስደን ሲመጣ አምላክ አንዴ የካሜራማኑ ቦታ ቦታ የያዝ እስክንል ድረስ ሀሳብ ይቀይር ነበር እግዚአብሔር ብሏል ወገኖቼ ሆይ በዚህ ያላችሁ ሁላችሁ በተሰማራችሁበት የትኛው መስክ ሰላማችሁን ጠብቃችሁ እንድትኖሩ ከተፈለገ ትክክለኛ ቦታችንን ማወቅ የመሰለ ነገር የለም የጦርነቱ መጀመሪያ ቦታችንን ያለማወቅ እኛ በእሱ ምህረት ለማገልገል ሜዳ ያገኘን ምስኪኖች ነን ከዛ የዘለለ ነገር የለንም ስላመነን ነው ምህረት ስላረገልን ነው በጣም ብዙዎች እያሉ አይኑን እኛ ላይ ስለጣለ ነው ባካቸሁ አሜን የትምግቡ ምንም አይነት ስልጣን ይኑራችሁ የትኛውንም ገንዘብ አስተዳድሩ እኛ ያምርብን ቦታችንን ማወቅ ነው ወደ ምድሪቱ የእግዚአብሔርን ክብር መመለስ ከፈለግን እንደገና በእኛ መካከል እንዲንጎዳጎድ ከፈለግን አሁን የመጣነ ቀፌታ ቦታ ቦታው እንዲይዝ ከተፈለገ የእግዚአብሔር እውነተኛ ተአድሶ ለምድሪቱ እንዲመጣ ከተፈለገ አንዱ ትክክለኛው ነገር ምንድን ነው ከተባለ ቦታችንን ማወቅ ስፍራችንን ማወቅ ድርሻችንን ማወቅ ነው ይሁንልን ለምን እንደኔን ሰው የሰማው ለዛ ነዋ በግልጽ የሚነግረን እሱ ያን በመሰለ ውርርድ ውስጥ ያ ሁሉ ህዝብ ተሰብስቦ ትርፍ ቃል የለው ሁለቴ አያወራም አይልም አሃ አያበዛ እንደዚህ አይነት ሰላማዊ ሰው ያደርገን እግዚአብሔር እሱ ግን የሚመጣው ምን መሆናችንን ስናቅ ነው ባሪያ አገልጋይ ሎሌ እግዚአብሔርን ጸገ ስጠን? ለምን ሰማው በእስራኤል አምላክ እንዳለ እንዲታወቅ መሻት ስላለው ነው ሁለተኛው የእሱ ቦታ እንደሆነ አይጠፋው ማን መሆኑን ያውቃል ባሪያ ያውም የማ የአንተ ያንተ እግዚአብሔር ሶስተኛው ቁጥር ላይ እንደዚህ ይላል እኔም ባሪያ እንደውንኩ ካለ በኋላ ይህንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ የመጀመሪያው በእስራኤል አምላክ እንዳለ እንዲታወቅ ስለሚፈልግ ነው ሁለተኛው ባርነቱ ስላልጠፋው ነው ሶስተኛው የተመቸኝን አረኩ አይልም የፈለግኩትን አረኩ አይልም ብልጭ ያለልኝን አረኩ አይልም ምንድን ነው የሚለን እንደ ቃል ይህንን ሁሉ ያደረግኩት እንደምን እንደ ቃል እንደሆነ ዛሬ ይገለጥ ሦስተኛው እግዚአብሔር እንዲሰማን ልክ እሱን እንደ እንዲሰማን ከተፈለገ ወገኖቼ የወዳቸዋለሁም እናደርገውን ሁሉ እደ ቃል እናርክ ያኔ እሱ ዘንበል እንደ ምኑ እንደ ቃሉ በቃል እንዳደረግኩ እኔ እንደምሻው እንደሚሰማኝ እንደምፈልገው እንደሚመቸው ሳይሆን አንተ እንዳዘዝከው አሁን ሰዓት ስለሌለ ነው እናንተ በደንብ ጥናት አድርጉ ይዱና መሰዊያውን ሲሰራ እንደ አምላክ ህግ እንደ ቃሉ ነው የሰራው በስነ ስርዓት አግባብ ባለው መልኩ ማለት ነው ነው እግዚአብሔር ይህን ሲሰማው ያደረገውን ሲያደርግ እንደማን ቃል ማድረግ ነው የእሱ መሻት እንደ እግዚአብሔር ቃል የማናችንም መነሻ እሱ ነው ብዬ አምናለሁ ወደፊትም ቢሆን ማሸነፊያው መንገድ ብቸኛ ይሄ ክቡር የሆነው የጌታ ቃል ብቻ ነው የትኛውም ነገር ሲደረግ ሲፈጸም ማለት የእናንተን አላቅምን ምን የሚሰማኝን ስናገር የሆነ ምጥ አይታያችሁም የእግዚአብሔር ቤተ ክርስቲያን ምጥ አታዩም ስለ ወጣት አያያዝ ተጨንቃ ስለ ታዳጊ አያያዝ ተጨንቃ ስለ እህቶች አያያዝ ተጨንቃ ስለ ጎለማሶች አያያዝ ተጨንቃ ስለ ሽማግሌ አያያዝ ተጨንቃ ለሽማግሌዎች እንዲምጣ ደግሞ እንዲምጣ ደግሞ ለጻም ጭንቅ እኛም ደግሞ እውነተ መስሎን አምጥተን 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 ቦታ ቦታ የለም እንደዛ አይደለም አገልግሎት ሁሉም በዕድሜ በሚመጥነው መልክ አይሰጥ አደለምን ያልኩት እግዚአብሔር ግን ዘንበል እንዲል ከእኛ ጥበብ በላይ ከተስማማንባቸው መሰረታዊ ነገሮች በላይ እኛን በጣም ይመቻሉ ያሏሉጣሉ ከምንላቸው ነገሮች በላይ ከዚህ በኋላ ባለ ቀሪ ዘመናችን የምናደርገውን ሁሉ እንደማ ቃል እንደ እግዚአብሔር ቃል ጸሎት ነው እንደ እግዚአብሔር ቃል ጉባኤ ነው እንደ እግዚአብሔር ቃል የእኛ ብረት ነው እንደ እግዚአብሔር ቃል አገልጋይነት ነው እንደ እግዚአብሔር ቃል ስራ ነው እንደ እግዚአብሔር ቃል ማስተዳደር እንደ እግዚአብሔር ቃል ይሄ ነው ጸሎቱ በአደባባይ ኤልያስ ይሄን አሁን ሳደርግ እንደ ቃል እያረኩ እንደሆነ ይገለጥ ይወቅ አንተ ዘንበል እንድትል ምፈልገው ነገር እንደ ቃል እንዳደረግኩ አይልም እግዚአብሔር እንደገና ወደ ምድራችን ይምጣ ብዙዎች ተናግረውታል ቤተክርስቲያን እንደዛ ነው የምታምነው አደከምናችሁ ምረት አድርጉልን በጣም ከባድ እኮ የሚሆንብን አሁን በዚህ ዘመን በአደባባይ በአደባባይ ማንም ሰው በሚያየው መልኩ እኔ አሁን ሳወራ አውዱን ምናምን ምናምን ብሎ ሰዎች አስተያየት የሚሰጡትን በጥንቃቄ ነው ማየው ኔ ምንድነው እውነቱ ሰው እንዴት አቅም አግኝቶ ከየት ልስበክ ይላል ከየት ይሰበከና ድሮስ ቢሆን ማለት አገኛለሁ እኔ እንዴት አቅም አገኛለሁ ማለት ለማማረጥ የሆነ ክፍሌ ካልተወሰደ በስተቀር ሰው እንዴት አቅም ያገኛል እንዲ ለውርርድ ይቀርባል ይሄ ተዘግቶ እኔና እናንተ የምንግባባበት እስቲ ሌላ ነገር ምን ይመጣል ይህነው ነው የምትፈልጉት ከዛ እንዴት እዛ ያ የምንለውን እኮ ያወቅ ነው እኮ በዚህ ነው ታምረኞች እኮ በእውነት ምን አይነት አዚም ምድሪቱ ላይ እንደወደቀ አላቅም እንጂ ሰማይ እንዳለ እኮ ያወቅ ነው እኮ በዚህ ነው ምክንያት ውሸት በዚህ አንብቤ እንደዚህ እዚህ ላይ አንብቤ እንደዚህ ላይ አንብቤ ስጦታ የሚባል አለ የሚል አንብቤ እናንተ ከዛ ስጦታኝ ተገና አድርገ ኬቱ ተፈልጋለ ላለው እንዳለብኝ ያወኩት በዚህ ሆኖ እኛ ግን አንድ አብዮት እናስነሳለን እግዚአብሔር ሰውር ሰውር ስውር ሰውር ትውልዳለው ብዬ አምናለሁ ለምንድን ይህን ሁሉ የምታደርገው እንደ ቃል ከጎረቤት ጋር ስንኖር ከሰው ጋር ስንወጣ ስንገባ ስናገለግል ስንሰራ ነገራችን ሁሉ እንደማቃል ይሆንልን ይሁንልን እንደ እግዚአብሔር ቃል መቋጫውን ተናገረኝ እንጸልያለን እዛው ቁጥር 37 ልባቸውንም ደግሞ እንደመለስ የህዝብ ያውቅ ዘንድ ስማኝ አቤቱ ስማኝ አለ ይለ እችን ብቻ ፓስትር ይፈቅድልኛል ላስብላችሁ ባካችሁ ከኔ ጋር እችን ብቻ ልባቸውንም ደግሞ በሉስኪኝ እንደመለስ ይእዝብ ያውቅ ዘንድ ስማኝ አቤቱ ስማኝ አለይን ምድ ነው አንደኛ በእስራኤል አምላክ እንዳለ ይታወቅ ሁለተኛ እኔ ያንተ ባሪያ እንደሆንኩ ይታወቅልኝ ሶስተኛስ ነገርን እንደ እግዚአብሔር ቃል እንዳደረግኩ ይታወቃልና ሲቋጭም የሚል ቢል ጥሩ ነው የእዝብ ልብ የምትመልስ አንተ ብቻ እንደሆንክ የህዝብ እንዲያውቅ ዛሬ ውረድ አይልም ማን ነው የህዝብ ልብ የሚመልስ እግዚአብሔር ነው ደስ አይልም የሚሆነው ሁሉ ሲሆን የሚደረገው ነገር በሙሉ ሲደረግ አንተ የሰውን ልብ ካልመለስክ በስተቀር አንድ ነገር ስለተደረገ ሰው አይመልስም የሰውን ልብ የሚመልስ ማብቻ ነው እግዚአብሔር ይሄ ነው የሱ ልመና ኤልያስ እንደዚህ ነው የሚያምነው አንተ የሰውን ልብ የምትመልሰው አንተ መንካት የምትችለው አንተ አሁን እንደዚህ በሁለት ሐሳብ እያነከሰ ያለውን እዝ ወደ መስመር የምታስገባው አንተ ነህ ይሄንን ጠምጄ እየሰራው አይደለም እንደማለት አይደል ማለት ምን ምን እያለን ነው አንተ ነሃ ወደ ባህል ሄደውን አግባብ ያልሆነ አምልኮ ውስጥ የገባውን እግዚአብሔር የማይከብርበትን ነገር ማድረግ የጀመረውን ያንን ህዝብ መመለስ የምትችል አንተ ነህ ደግሞ ህዝብ ይወቅ አይልም በጣም ጥሩ አቋም ይመስለኛል እኔ እግረ መንገዱን አንድ ነገር ተናግሬ ቋጫለሁ ያሱ ምራፍ ሁለትን ስናነብ አንድ ረአብ የተባለችን ሴት እናገኛለን ያቺ ሴት አዛብ ናት እንደምታቁት በዚህ እነ ኢያሱን መሰለል በሄዱ ጊዜ እንደ ደበቀቻቸው መጽሐፍ ቅዱስ ይናገራል ከዛ ምልክት አኑረውላታል ያን ከተማ በወረሱ በዛን ጊዜ እንደሚያስቧት ተነጋግረዋል ማለት ነው ግን እሷ ለምንድን ነው ውሳኔ የወሰነችው ለምን ደበቀቻቸው እንዴት አቅም አገኘች እያረገች ያለችው እኮ ያለችበትን ሀገር አሳልፋ ምን እያረገች ነው እየሰጠች ነው በዚህ ድርጊቷ ውስጥ ቢያገኟት እኮ አይሸልሟትም አበባ እኮ ጉንጉን አያረጉላትም እውነት አለ አያረጉላትም ቅጣት አለው የሚወሰድባት እርምጃ አለ ቢገኝ እሷ ስለደበቀችበት ነገር ሪፖርት ስታደርግላቸው ምንዳላ ይታቃላችሁ ለምንድ ነው እንደዚህ የደበቅሽን እኔ ህዝቡን አይቻለው ልቡ ቀልጧል ማለት ልቡ ቀልጧል ምን ሆኖ እቺ ነው የፈለኩት በዳ እግዚአብሔር አምላካችሁ ያደረገውን ነገር ሰማን አደመጥን ከዛ የተነሳ የህዝቡ ሁሉ ወገብ እንደተፈታ አይቻለው ነው ታዲያ ታዲያውን አንተ የገረመ ካላችሁ? እሷ ሩቆና ይሄንና ያንን አደረገ ሲባል ትሰማለች እየተመመ የሚመጣው ያ ህዝብ እግዚአብሔር እየመራው ነው በቀን በደመና ይመራዋል ሌት በሳታም ዲመራዋል መጽሐፍ እንደሚናገር ጫማቸው አያልቅም መናወርዶ ይበላሉ ተራራ አይበግራቸው፣ ነገስታት አይበግሯቸው አይደል ኤርትራ ባህር አይበግራቸው ይህንን ነው እንግዲህ ልትሰማ የምትችለው ይህን ሰማችና አቋሟን አስተካከለች አስደናቂው ነገርስ እግር በእግር እየተደረገለት ያለ የእስራኤል ህዝብ ግን አብላጫው በምድር በዳ ቀር እየበላ አዎ እየጠጣ አዎ እኛ ነን እኛ ነን ይመስለኛል እንግዲህ ሶሪ በጣም እኛ ኮነን ቀለል አርገን ይሄ ትራባር እንደዚህ ተከፈለ ከዛ በኋላ እነሱ አለፉ ምንለው ኮኛ ነን እኔ አልፎ አልፎ ፌንት ማድረግ አልነበረባቸውም ብዬ ይጠይቃል። እናንተ ኤርትራ ባህርን የሚያልፉ ግራና ቀኝ ቆሞ እየተሳቀ ነው እንደሱ ያልፈው ትንሽ ዞር አይልባችሁ አይልብንም መስለኝ እኛ እኛ እኔ ሰባኪው እንደምናመቻቸው አይደለም ዝም ብለው ጣላቲ ይግባ ይግባና ላይ የሆነ ነገር ይይዘዋል እንደምንለው እኮ አይደለም እንደዛ እኮ አይደለም እንደዛ አለመሆኑን ዘጻት እንደ ዘጣት 14 ማንበብ ነው ዘጣት 14 ላይ ኮስ ከመካ ደርሰዋል ይሄንን በአይናቸው እያዩ። በህይወታቸው ላይ እየተሰራ እንደዚህ እየነኩ እየዳሰሱ ብዙዎቹ በምድረ በዳ ቀሩ ይላል ምን ነው ምንም ዶፍ ሆኖ ታምር ቢሽጎደጎድ! በጣም እስክንደነቅ ድረስ ልዩ ልዩ ድንቆች ቢመጡ የሰውን ልብ እግዚአብሔር ካልነካ በቀር ስለምናደርጋቸው ነገሮች የሰው ልብ አይነካም የሰው ልብ የሚነካ እግዚአብሔር ብቻ አሜን በሉኝ ብዙ አትጨነቁ ብዙ ምጥ አይፈልግም የኛ ቤት እግዚአብሔርን ማሰብ ብዙ ጭንቅ አይፈልግም እነሱ ያርጉ ድሮም ስለማይሰማ ነው የሚቧጥጡት ድሮም ስለማይሰማ ነው ደም የሚያፈሱት ድሮም ስለማይሰማ ነው ሚሉት የእኛ አምላክ እንደዛ አይደለም መሩውን ብቻ እንድናከብርለት ነው የሚፈልገው እሱ ሰማይኔ ሰራ አምላክ ነገራችንን መሥራት አያቅተውም ቤታችንን መጃሰስ አያቅተውም ምድሪቱን እንደገና ማሰብ አያቅተውም ለቤተ ክርስቲያን ክብሩን መመለስ አያቅተውም ባካችሁ እነዚህ መሪዎች ዛሬ እኔ ከልቤ የመርቃቸውአለሁ በጌታ በኢየሱስስም በእኛ መካከል የልባችን መሻት እግዚአብሔር እንዲታወቅ እንዲሆንልን አቋማችን ባሪያዎች እንደሆንን እንዲታወቅልን እንዲሆን ያም ብቻ አይደለም ነገርን ሁሉ እንደ አምላክ ቃል እንድናደርግ የመጨረሻው ምንድነው ካላችሁኝ ሰውን የሚመልስ እግዚአብሔር ብቻ ነው ልብን የሚነካው እግዚአብሔር ብቻ ነው ይሄ የኛ ችሎታ አይደለም ይሄ የኛ አቅም አይደለም ይሄ ጥበብ አይደለም ሰውን መንካት የሚያቀው አምላክ ነው እጆቻችሁን አንሱ ባካችሁ ልመርቃችሁ ዛሬ በ በዚህ ጸጋ በዚህ ምህረት በዚህ ኃይል በኢየሱስ ስም እንደገና ያስበን አሜን ባካችሁ ያስበን በኢየሱስ ስም ያስበን እዚህ እግዚአብሔር ኤልያስን የሰማው ለዚህ ይመስለኛል ለምን ካላችሁ የልቡ መሻት አምላኩ እንዲታወቅ እሱን በሚመለከት ጥያቄ ያለው ሰው ካለ ደግሞ የእሱ ባህሪያ ብቻ እንደሆነ እንዲታወቅ ሚያደርገውስ እንደ አምላክ ቃል ነው የሚያደርገው መቋጫውስ እናንተ ጨርሶ ነው የሚኖረው ጨርሶ አንተን የምትመልስ አንተን ወደ መስመር የምታመጣ አንተን የሰው ልብ የምትነካ የሆነ ነገር መዥጎድጎድ የለበትም እሱ ከነካ በቃ ነካ ይሄ እንዲታወቅ ስማኛለህ ይህን ብበል እንጸልያለን ቁጥር 38 የእግዚአብሔር ምሳት ወደቀች የሚቃጠለውን መስዋዕቱንም እንጨቱንም ድንጋዩንም አፈሩንም በላች በጉድጓዱም ውስጥ ያለውን ውሃ ላሰች ህዝቡም ሙሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ እንቁሙላችንን ኢየሱስ ያድናል